ሰላም እንዴት ናችሁ? ክብራን የቻናላችን ቤተሰቦች ዛሬ ሁለት ወሳኝ የሆኑ መረጃዎችን ወደ እናንተ እናደርሳለን ማለት ነው። የመጀመሪያው ክልል አዲስ አበባ ዩኒቨርሲቲ ነው። እየተወራ ስላለው ነገር አዲስ አበባ ዩኒቨርሲቲ እንግዲህ በኢትዮጵያ የመጀመሪያው ራስ ገዝ ዩኒቨርሲቲ መሆኑ ታውቋል። ከዚህ ጋር በተያያዘ ብዙ ከዚህ በኋላ አዲስ አበባ የሀብታም ልጆች ብቻ የሚማሩበት ዩኒቨርሲቲ ሊሆን ነው ምናምን የሚባሉ ብዙ ነገሮች ሲወሩ ነበረ። ነገር ግን ሪሊ አዲስ አበባ ዩኒቨርሲቲ እንዴት ነው ራስ ገዝ ዩኒቨርሲቲ የሆነው፣ እንዲሁም ራስ ገዝ ዩኒቨርሲቲ ማለት ምን ማለት ነው የሚሉትን ነጥቦች ለማንሳት ሞክራለሁ ማለት ነው። አንድ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ነው የሚባለው ከተለያዩ የፖለቲካል ኢንፍሉዌንሶች በአንድ ሀገር ውስጥ ከሚገኙ ከሀገሩ መንግስት የፖለቲካል እሺዎች ጋር ሳይነካካ ሲቀርና ተማሪዎችን ተቀብሎ በራሱ መንገድ ደስ ባለው መንገድ ይጠቅማል ተማሪዎችን። ወይም ደግሞ አሁን አዲስ አበባ ዩኒቨርሲቲ ለምሳሌ ራስ ገዝ ዩኒቨርሲቲ ሲሆን ከዚህ በኋላ የመጀመሪያ ያለው ነገር ምንድነው? ተማሪዎቼን አወዳድሬ ይቀበላል ወይም ደግሞ በመንግስት ድጎማ የሚማሩትን ወይም ደግሞ በመንግስት ስኮላር የሚማሩ ተማሪዎችን አወዳድሬ መስፈርት ይኖራል፣ የመመዘኛ መስፈርት ፈተናዎች ይኖራሉ። እነሱን ሲያልፉ ወስጄ አስተምራለሁ ይላል። ራስ ገዝ ሲሆን አንድ ዩኒቨርሲቲ ራሱን ችሎ ቆመ ማለት ነው። ነገር ግን ይሄ አሁን እየተወራ ያለው የሀብታሞች ብቻ ይሆናል የተባለው ለምንድነው የተነሳ የሚለውን ስናነሳ የሀብታሞች ዩኒቨርሲቲ ይሆናል የተባለው አንደኛ ነገር ከዚህ በፊት ቀጥታ በምደባ የሚገባ ተማሪ አዲስ አበባ ዩኒቨርሲቲ ከዚህ በኋላ ማንም ሰው ተፈትኖ ነው የሚገባው። ሁለተኛ ነገር ደግሞ አዲስ አበባ ዩኒቨርሲቲ ከፍሎ መጠነኛ ክፍያ ያልተጋነነ ማለት ነው ከፍሎ የሚማሩ ተማሪዎችን በተለየ ትኩረትና በተለየ የትምህርት አሰጣጥ እንደሚያስተምራቸው ራሱ ገልጿል ማለት ነው በይፋዊ የትስስር ገጹ። ከዚህ ጋር በተያያዘ ነው በቃ ሁሉም ሰው በክፍያ ይማራል የሚል አይነት ሀሳብ ስላለ ነው የሀብታሞች ብቻ መማሪያ ይሆናል የተባለው፣ ወይም ደግሞ የሀሳብ የመነጨው ከዛች ነው ማለት ነው። ነገር ግን እውነታው ምንድን ነው? ማንም ሰው ፈተናቸውን ተፈትኖ የሚያልፍ ከሆነ አዲስ አበባ ዩኒቨርሲቲ ጆይን ማድረግ ይችላል ማለት ነው። አሁን አዲስ አበባ ዩኒቨርሲቲ መቀላቀል የምትፈልጉ ወደፊት መግባት የምትፈልጉ ልጆች በሙሉ አዲስ አበባ ዩኒቨርሲቲን መቀላቀል ትችላላችሁ፣ ፈተናውን ካለፋችሁ ማለት ነው። እነዚህ ነበሩ ከሳምንቱ መነጋገሪያ የሆኑ ከትምህርት ሚኒስቴር ጋር በተያያዘ ተማሪዎች ዘንድ ያው የትምህርት ሚኒስቴር መረጃዎች በጣም አስፈላጊ ስለሆኑ ቶሎ ቶሎ መድረስ አለባቸው። እኛም በዚህ ቻናል በተቻለ አቅም ለተማሪዎች የሚሆኑ እንዲሁም ደግሞ ወቅታዊ የሆኑ ነገሮችን፣ አስተማሪ የሆኑ ነገሮችን፣ ጠቃሚ የሆኑ ነገሮችን ብቻ የምታገኙበት ቻናል ነው። ይህን ቻናል ሰብስክራይብ አድርጉ፣ ይህንን ቪዲዮ ደግሞ ላይክ አድርጉ እና ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ታንክ ዩ ሶ ማች።